ዛሬ የእንቁላል ስልስ ይዤላችሁ መጥቻለሁ። የእንቁላል ስልስ ሲባል ያልተለመደ ሊሆን ይችላል። እንቁላል፣ ሽንኩርትንና ቲማቲምን ሌሎችንም ግብአቶች በመጠቀም የእንቁላል ስልስ ሰርተን እንደዚህ በእንጀራ ወይም በዳቦ በምንፈልገው ነገር በቂጣም መሆን ይችላል መመገብ እንድንችል አድርገን የሰራሁት ማለት ነው። ሰላም ውድ የቻናሌ ተከታታዮች እንደምናችሁ። የእንቁላል ስልስ ሰርቼ ላሳያችሁ ነው። የእንቁላል ስልስ ለመስራት በመጀመሪያ ሽንኩርታችንን በደንብ አድርገን አድቅቀን መፍጨት ይኖርብናል። ከዛ እናንተ ከፈለጋችሁ በእርድ ከፈለጋችሁ ደግሞ በበርበሬ አድርጋችሁ እንደ ፍላጎታችሁ መስራት ትችላላችሁ። እኔ ግን በበርበሬ ነው የሰራሁት። በጣም አድቅቄ የፈጨሁትን ሽንኩርት መጥበሻ ላይ አደረኩና ከዛ ትንሽ ከጠበስኩት በኋላ ዘይት ጨምሬ ዘይቱ ላይ በዘይት ትንሽ ጠበስኩትና በርበሬ ጨመርኩበት። ያው እንደምታዩት በበርበሬ እየጠበስኩት ነው ማለት ነው። በርበሬ ስጨምር ስላላሳየኋችሁ ያው እዚህ ጋር እሱን እያብራራሁላችሁ ነው ማለት ነው። እና በምታዩት መልኩ እዚህ ጋር ትንሽዬ ቆንዶ በርበሬ ጨምሬበታለሁ። እናንተ የምትፈልጉትን ቅመም መጨመር ትችላላችሁ። እኔ ብዙ ጊዜ ቅመም በማብዛት እንትን አልልም። ብዙ ጊዜ ቅመሞችን አላበዛም ማለት ነው። እንደዚህ እንደምታዩት ጨው ጨምሬበታለሁ። ነጭ ሽንኩርት አስቀድሜ ከሽንኩርቱ ጋር በደንብ አድርጌ ከቀይ ሽንኩርት ጋር ፍጭት አድርጌ ጨምሬያለሁኝ ማለት ነው። እና በርበሬው እንዲጠበስ በዚህ መልኩ እሳታችሁን ቀነስ አድርጋችሁ መካከለኛ ላይ አድርጋችሁ መጥበስ ትችላላችሁ እናንተ ማለት ነው። የዚህ ጋር አንድ እንቁላል ሰብሬ ጨምሬበታለሁ። በጣም ትንሽዬ ስልስ ነው ላዘጋጅ ያሰብኩት፣ ለልጅ ነው እና እናንተ ለብዙ ሰው ለሁለት ሰው ለሶስት ሰው ቁርስ እንዲሆን ከፈለጋችሁ 4ም 5ም እንቁላል ማድረግ ትችላላችሁ። 2 እንቁላል ማድረግ ትችላላችሁ። እኔ ግን አንድ እንቁላል አድርጌ ለማሳየት ያክል በጣም በትንሹ ነው ልሰራው ያሰብኩት ማለት ነው። ይኸው እጃችሁን እንዳታሳርፉ፣ ሳታሳርፉ በደንብ እንትን ልትሉት ይገባል። ካልሆነ ደግሞ በጣም እንትን ሊል ይችላል፣ ሊወፍርባችሁ ይችላል ማለት ነው። እንዳይጓጉል ወይም እንዳይወፍር እጃችሁን ሳታሳርፉ ቶሎ ቶሎ ማማሰል ይኖርባቸዋል ማለት ነው። ይኸው በምታዩት መልኩ የእንቁላል ስልስ ሆኖ ደርሷል ማለት ነው። ቃሪያ ከላይ ጨምሬበታለሁ። እናንተ ሌላም መጨመር የምትፈልጉትን ነገር መጨመር ትችላላችሁ። ከጨረስን በኋላ አንድ የሻይ ማንኪያ ቅቤ ጨምርበትና ያበቃል ማለት ነው። ቅቤን ከጨመርን በኋላ ለገበታ ዝግጁ ይሆንልናል ማለት ነው። ከዛ ስንፈልግ በእንጀራ ከፈለግን ደግሞ በዳቦ አድርገን እንመገበዋለን ማለት ነው። እንቁላላችንን ያው ከእሳት ላይ አውርደነዋል። እዚህ ጋር እንጀራ አዘጋጅቼ እኔ ያው በምታዩት መልኩ ፍርፍር ብሎ ነው ያለው። ሽታው ራሱ በጣም የሚገርም ሽታ ነው ያለው። በቃ እናንተ ከዚህ በላይ የምትፈልጉትን ስልስ ግብአት መጨመር ትችላላችሁ። ግን ስልስ ለመባል የነገር መጨመር የለም። እዚህ ነው ቲማቲም መጠቀም የምትፈልጉ ሰዎች ደግሞ ቲማቲሙም የተፈጨ መሆን አለበት። ከተከተፈ ሊወፋፍርብን ስለሚችል ማለት ነው። ይሄ በቃ ስልስ ነው። ኖርማሊ እንደዚህ ሆኖ ነው። ቃሪያ ከላይ አድርገንበታል እና በጣም የሚያምር ቆንጆ ሆኖልናል። እንደሚጣፍጥ ደግሞ ተስፋ አደርጋለሁኝ። እስኪ የሰራነውን አብረን ቀምሰን ቼክ እናደርግና ያለውን ነገር ደግሞ መልሼ እነግራችኋለሁ ማለት ነው። እና ይኸው በምታዩት መልኩ በጣም ቆንጆ የሆነ ስልስ ሰርቼበት ልቀምሰው ነው ማለት ነው። ዋው
በቃ ልነግራችሁ አልችልም። በጣም የሚጣፍጥ ለቁርስ በቃ የመጨረሻ ቀላል የሆነ አማራጭ የመጨረሻ በቃ